ናቸው? ደህና ናቸው? የዩቲዩብ ቤተሰቦች እንዴት ከረማችሁ? እኔ ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ላሳያችሁ የመጣሁት በሽምብራ ዱቄት ሁለት አይነት አሰራር ላሳያችሁ ነው። መጀመሪያ ሽምብራ ዱቄት አለኝ፣ ሁለት ቦታ ያደረኩት። እዚህ ጋር ለቡጥጫ የሚሆን የሽምብራ ዱቄት አለኝ። እዚህ ጋር ደግሞ ለድንች በሽምብራ ዱቄት ብስኩት ለቡና ቁርስ የሚሆን አለኝ። ለሽምብራ ቡጥጫው ቲማቲም፣ ቃሪያ፣ የተፈጨ ነጭ ሽንኩርትና ዝንጅብል አንድ ላይ ሽንኩርት አለኝ፣ ጨው አለኝ። ለብስኩቱ ደግሞ ለድንችና ለሽምብራ ብስኩት ደግሞ የሚያስፈልገኝ ሽምብራ ዱቄት፣ ድንች ተቀቅሎ በትንንሹ የተከተፈ፣ እርሾ፣ ጨውና ዘይት ያስፈልገኛል። በዛው በተጨማሪ ሽሮ ሰራለሁኝ፣ ለምሳ ስለሆነ ሽሮ ሰራለሁ። አሁን ወደ ቅድሚያ ይሄኛው ኩፍ እንዴት ስለምፈልግ ቅድሚያ ሽምብራ ብስኩቱን ነው የምሰራ። ስለዚህ እዚህ ጋር ዱቄቱን አድርጌያለሁ፣ እርሾ አደርጋለሁ፣ ሁለት የሻይ ማንኪያ፣ አንድ ኩባያ ዱቄት ነው ያደረኩት፣ እርሾም አድርጌያለሁ አብሮ። ጨው ጨምራለሁኝ፣ ትንሽ ጨው ለጣዕም። እዚህ ጋር ለብ ያለ ውሃ አለኝ፣ እሱ እንደዚህ አድርጌ በማንኪያ አደባልቀዋለሁ። ይህን እንደዚህ አድርገን ድንቹን የተከተፈውን ድንች እዚህ ውስጥ እንጨምረዋለን። ይህን ያስቀደምኩበት ምክንያት ኩፍ ማለት ስላለበት ነው። የተቀቀለ ድንች ነው፣ ተቀቅሎ ደቆ የተከተፈ ድንች ነው። ይህንን አንድ ላይ አዋህጄ ኩፍ እንዲልልኝ አደርገዋለሁ። ከዛ በኋላ ወደ ቡጥጫው አሰራር እንገባለን። እዚህ ጋር አሁን የሽምብራ ቡጥጫውን ልናዘጋጅ ነው። የሚያስፈልገን ለብ ያለ ውሃ ነው የሚያስፈልገን። ለብ ያለ ውሃውን አድርገን ዱቄታችን እናደርጋለን እና በወፍራሙ ነው የምንበጠብጠው። እንዲያርገን በወፍራሙ ከበጠበጥን በኋላ ያው እንደ ገንፎ እናበስለዋለን። እንዳይጓጉልብን እየተጠነቀቅን መሰስ ባለ እሳት እናገነፋዋለን። ቀስ እያለ እሳትን እናስመታዋለን። እየወፈረ ነው የሚሄደው፣ ራሱ ይወፍራል። ያው ሲበስል ገንፎ ነገር ይሆናል። ከዛ ይሄ ከበሰለልን በኋላ አውጥተን እናቀዘቅዘዋለን። ከዛ ያው ለሱ የሚያስፈልገውን ነገር ደግሞ እንሰራለን። ሲበስል እንገናኛለን፣ አሳያቸዋለሁ። ያው ሽምብራ ዱቄታችን እንደዚህ ገንፎ ሆኖልናል፣ እንደዚህ ቆንጆ ሆኖ በስሏል። አሁን አውጥተን ማቀዝቀዝ ነው። በቃ ማቀዝቀዘን ጉልበት ይፈልጋል። እንግዲህ ይሄ በጣም ቶሎ ቶሎ ስለሚደርቅ እንዳይቆቁልባችሁ እንትን በል እኔ በዚህ መልኩ እንትን ብሎ ይህንን አቀዝቅዤ ደግሞ ወደሚቀጥለው ወደ ሱጎ መስራት እገባለሁ። ይሄ ቀዝቃዛ ቦታ ገልብጬ ቀዝቃዛ ቦታ አረገዋለሁ። ይኸው ቅድም ያቦካ ነው የሽምብራና የድንቹ እንትን ብቁ ያቦካ ነው። እንደዚህ ኩፍ ብሏል።
ዘይት ዝጋግያለሁ። አሁን ጨምራለሁኝ። በማንኪያ ነው እየቀነስኩ የምጨምረው እንዳይበዛብኝ ማለት ነው። የሽምብራና የድንች ብስኩት እያወጡ ጋግረን ስንጨርስ ሽምብራ ቡጥጫችንን ሰርተን ይኸው ቆንጆ ሆኖ በስሎልናል። እንደዚህ ገልበጥ ገልበጥ እያደረግን እናባስለዋለን። ከላይ የቀረውን ትንሽ በስሏል፣ ግን ቆንጆ ሆኖ ቆንጆ ብስኩት ሆኖ ይህንን አብስለን ቡናችንን አፍልተን የቡና ቁርስ እንበላለን። ለመክሰስም ቆንጆ ነው፣ የጾም መክሰስ ማለት ነው። ኦኬ ነው ሙሶች፣ ይኸው እስከምጨርስ ድረስ አላስችል ብሏት ልታነሳ ስትል እጇን ጥብስ አረፋት። አሁን የቡጥጫውን ስልሱን እንሰራለን። ሽንኩርቴን አቅማ ነው ዘይቱን አግየዋለሁ። እንደዚህ ሽንኩርቴን ያበስልና ትንሽ ከሰል ብሎልኛል ሽንኩርቱ። አሁን ነጭ ሽንኩርት እና ዝንጅብል ላይ ተፈጨውን አብሮ ይጨምራለሁ። እንደዚህ በሰል እያረኩ ቲማቲም ይጨምራለሁ። ቲማቲሙን ያው ደቀቅ አላረኩትም፣ ደቀቅ ቀጠፍ ነው ያረኩ። ውሃውን እስከሚጨርስልኝ ድረስ ጠበስ አረገዋለሁ ትንሽ። ያው ሽንኩርቱ ቲማቲሙም እንደዚህ ተቅላልቶልኛል። አሁን የሽምብራ ዱቄቱን ያገነፋ ነው በዚህ መልኩ ውስጥ ጨምረነዋል። አብረን እናዋህደዋለን። ያው በእጄ ነው እኔ ፈርፈር ፈርፈር ያደረኩት ሲቀዘቅዝልኝ ማለት ነው። እንግዲህ እኔ እንቁላል ፍርፍር እንዲህ ገርደፍ ገርደፍ ሲል ነው ደስ ብሎኝ የምበላው። እናንተ ድቅቅ ማድረግ ትችላላችሁ። ይኸው እንደዚህ ፍርፍር ብሎልናል የሽምብራው ሙጥጫ። አሁን የምጨምረው ሳላሳያችሁ ቅድም የምግብ ከለር ነው፣ ልክ እንቁላል እንዲመስልልን ማለት ነው። እንዲዳረስ አድርገን ሁሉንም እናደርግበታለን። ሁሉንም እንዲያዳርሰው እናገናኘዋለን። አሁን ያው ጨው አጣፍ በጨው አጣፍጠን፣ ሌላው ከለሩን እናንተ የምግብ ከለሩን የማትፈልጉ ከሆነ በእርድ መጠቀም ትችላላችሁ። እንደዚህ አድርጋችሁ እሳት ላይ ስለሆነ ነው እንደዚህ አድርገን ቀይ ቃሪያ አግኝቼ ነበረ፣ ያው ሳላሳያችሁ ቀይ ቃሪያ ጨመርኩበት። ቃሪያ ሳያረንጓዴ አድርገን እሳታችንን አጥፍተን እናወጣዋለን። አሁን ሲቀዘቀዝ ፍርፍር ይላል፣ ቆንጆ ነው የሚሆነው። ይህ እስከሚቀዘቅዝልኝ ድረስ ደግሞ ሽሮዬን አዘጋጃለሁ። ሽሮዬ እንደዚህ ተንተክትካልኛለች፣ ቆንጆ ሆናለች። ሽታው ሁሉ ቆንጆ ሆኖ መጥቷል። በጣም ደስ የሚል ሽታ ነው። ሽሮዬ እናወጣታለን አሁን። ያው የሽምብራ ፍርፍር
እንትናችን እንቁላል ጥብሳችን ያው እንቁላል ጥብስን በለው እንጂ ያው ስሙ ቡጥጫ ነው የሚባለው። እንደዚህ ከለሩ አያምርም? በጣም ያምራል። እቺው ሽሮዬ ደግሞ እንደዚህ ተንተክትካልኛለች። ያው ምሳችን በዚህ መልኩ ደርሷል። ቆንጆ ምሳ ነው። ምሳዬን ከበላ በኋላ ቡና ፈላና የቡና ቁርስ ያዘጋጀሁትን ደግሞ አብረን እንቀምሳለን። ይሄ በጣም ቆንጆ ነው። ለጾም ቆንጆ አማራጭ ነው። በጣም ልዩ ነው። ሰርታችሁ ሞክሩት። አሁን ቡና ላፈላ ነው። ይኸው ቡናችን እንደዚህ ደርሶልናል። የቡና ቁርሳችንም ይኸው በዚህ መልኩ እንደዚህ ቆንጆ ሆኖ ወጥቶልናል። እና በዚህ መልኩ የሚያምር የጾም አማራጭ ነው። በጣም ቆንጆ የጾም አማራጭ። የዛሬ ውሎዬ ይሄን ይመስላል። እስካሁን ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። ቻው። የዛሬ ቪዲዮን ከወደዳችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። ደህና ዋሉ። ወዳችኋለሁ። ቻው።